ሙሊድ ባል በሰላም አደረሳችሁ። እናንተ ዛሬ በጣም እድለኛ ናችሁ። 20ኛውን የምገባ ማዕከል ዛሬ ስራ ስራን ስራ ስናስጀምር ክቡር ጠቅላይ ሚኒስትራችን ስራችሁ ሁሉ ሰው ተኮር መሆን አለበት ብለው ለሰው ቅድሚያ እንድንሰጥ ሰው እንዳይራብ በልቶ ማደር እንዲችል የምንችለውን ሁሉ እንድናደርግ ባለሀብቶቻችን ተሳትፈው በዚህ ፕሮግራም ላይ ሁላቸው ማስተዋጽኦ እንዲያደርጉ በማድረግ በኩል ሳቸው በሰጡን አቅጣጫ ሰርተን ይኸው አዲስ አበባ ሰው ተርቦ የማያድርባት ከተማ መሆን እንድትችል ማድረግ ችለናልና እንኳን ደስ ያላችሁ። ደግሞ ተጨማሪ እንግዳ አለን ዛሬ የአፋር ክልል ፕሬዝዳንት የተከበሩ አጂ አወል አርባ በመካከላችን ይገኛሉ። ሰው ተኮርነት በመላው ኢትዮጵያ የሚስፋፋ በመሆኑ እሳቸውንም እንኳን ደህና መጡ እንላቸዋለን። በክቡር ጠቅላይ ሚኒስትራችን ፊት ይሄንን ትልቅ የምገባ ማዕከል የገነቡልንን ተኩማ ፒኤልሲን ተኩማ ስታር ቢዝነስን እጅግ አድርጌ አመሰግናለሁ። ክረምቱን ጭቃ ዝናብ ሳይበግራቸው በፍጥነት ሰርተው እንደዚህ አሳምረው ሁሉን ነገር አሟጥተው አስረክበውናል። መገንባት ብቻ ሳይሆን እንግዲህ በቋሚነት መመገብም ያስፈልጋልና የቡዛየው ፋውንዴሽን ደግሞ ከሳቸው ተቀብሎ በቋሚነት ለእናንተ የሚያስፈልገውን ሁሉ በማሟላት ለመመገብ በመካከላችን አሉ። እሳቸውንም እንኳን ደህና መጣችሁ። ሁለታቸውንም አመስግኑልኝ።